Hello everyone, my name is Abraham from AKTube and Bazi Video. What is biology? Yemilon tiyake lememeles tretinaragalan. Okay, what is biology? Okay, biology malet min malet no. Selezi yehe lesson 1 no. Le taklala ukat bet amireda chuhal be biology na biology bandand subject to chlai tutorial yemiseti honal. ስለዚህ የመለቃቸውን ሁሉንም ቪዲዮዎች መከታተል ይኖርባችኋል ካለፋችሁና ስራ ላይ ቢዚ ከሆናችሁ ቪዲዮ ዲስክሪፕሽን ውስጥ በመግባት በፕሌይሊስት ኦርጋናይዝ አድርጌ ማስቀምጥላችሁ ስለሆነ እሱንም ሄዳችሁ በመከታተል ጠቅላላ ዕውቀታችሁን ማስፋት ትችላላችሁ ኦኬ ሶ what is biology የሚለውን ጥያቄ ከመመለሴ በፊት መጀመሪያ ባዮሎጂ የሚለው የየትኛው ሳይንስ ክፍል ነው የሚለውን ለመመልከት እንሞክራለን ኦኬ ሶ ሳይንስ የሚባለው በአጠቃላይ ኢን ጀነራል ሳይንስ በሁለት ይከፈላል ኦኬ በሁለት ይከፈላል ምንና ምን ተብሎ ይከፈላል ሶሻል ሳይንስ እና ናቹራል ሳይንስ ተብሎ ይከፈላል ኦኬ natural science social science እና natural science ተብሎ ይከፈላል natural science ማለት የተፈጥሮ ሳይንስ ነው social science ማለት ደግሞ ማህበራዊ ሳይንስ ለማለት ነው okay so natural science ውስጥ እነማን አሉ physics አለ chemistry አለ እንዲሁም ደግሞ ባዮሎጂ የሚባል ደግሞ ሌላ አለ ማለት ነው ኦኬ ሶ ባዮሎጂ የሚለው ይሄ ትምህርት የየትኛው ሳይንስ ዘርፍ ነው የናቹራል ሳይንስ ዘርፍ ነው ኦኬ ሶ በአሁን ሰዓት በአለማችን ላይ ባዮሎጂ በጣም ብዙ ችግሮችን እየፈታ ይገኛል ኦኬ ስለዚህ ስለ ባዮሎጂ ማወቅ በጣም አስፈላጊ ነው ባዮሎጂን ማጥናት በጣም አስፈላጊ ነው ኦኬ ምክንያቱም ባዮሎጂ ህይወት ስለሆነ ኦኬ ስለ ህይወት የሚያጠና ነገር ስለሆነ ስለ ህይወት የሚኖራችሁን ምልከታ ስለ ህይወት የሚኖራችሁን አንደርስታንዲንግ በደንብ አድርጎ ያሰፋል በየገምታለሁ ስለዚህ ሳይንስ በሁለት ይከፈላል ሶሻል ሳይንስ እና ናቹራል ሳይንስ ተብሎ እሺ ስለዚህ ናቹራል ሳይንስ ስር ፊዚክስ አለ ኬሚስትሪ አለ ባዮሎጂ አለ ስለዚህ ባዮሎጂ የሶሻል ሳይንስ ነው ወይስ ደግሞ የናቹራል ሳይንስ ክፍል ነው ብሎ አንድ ሰው ቢጠይቅ የናቹራል ሳይንስ ክፍል ነው እሺ ስለዚህ ሳይንስ ማለት ደግሞ ምን ማለት ነው? What is science? Okay? Science is a systematic way is a systematic way of getting knowledge through observation and experimentation okay ሳይንስ የሚባለው በመልከታና ሳይንሳዊ በሆነ ፍተሻ ኤክስፐሪመንቴሽን ማለት ሳይንሳዊ የሆነ ፍተሻ ሳይንሳዊ የሆኑ ምርምሮች አሉ ሳይንሳዊ የሆኑ ፍተሻዎች አሉ በሱ ሳይንሳዊ በሆነ ምርምርና እንዲሁም ደግሞ በኦብዘርቬሽን ኦኬ ወይም ደግሞ በመልከታ ዕውቀትን የምንሰበስብበት እሱ ዘርፍ ምን ይባላል ሳይንስ ይባላል ነው ሚለን እሺ ስለዚህ አሁን what is biology የሚለውን ጥያቄ ደግሞ እንመልስ biology ማለት ምን ማለት ነው biology ማለት ኦኬ biology የሚለው ቃል መጀመሪያ ምን ከሚለው ቃል የመጣ ነው ከግሪክ ቃል የመጣ ነው ኦኬ so greek words biology
ባዮሎጂ የሚለው ቃል ከአማርኛ ቃል አይደለም የመጣው። ባዮሎጂ የሚለው ይሄ BIOLOGY የሚለው ከእንግሊዘኛ አይደለም የመጣው። ስለዚህ መሰረቱ ስሩ ምንድን ነው? የመጣው ከምንድን ነው? ከግሪክ ቃል ነው የመጣው። ምን ምን ከሚለው ቃል ባዮሎጂ የሚለው ቃል ተፈጠረ ስንል ደግሞ ባዮስ የሚል አለ። እሺ ባዮስ BIOS ባዮስ እና ሎጎስ LOGOS ሎጎስ። ኦኬ ባዮስ የሚለው ቃል ምን ማለት ነው? ላይፍ ማለት ነው። ላይፍ። ሎጎስ የሚለው ቃል ደግሞ ምን ማለት ነው? ስተዲ study or knowledge. study or knowledge ማለት ነው። ስለዚህ bios እና logos አንድ ላይ ሆነው ምንን ፈጠሩ? biology የሚለውን ቃል ፈጠሩ። ስለዚህ አሁን biology ምን ማለት ነው? ኦኬ biology ምን ማለት ነው የሚለውን ጥያቄ ብንመልስ biology is the study of living things. ኦኬ biology is the study of living things. biology የliving thingsዎች አጥኒ ነው። living thing ማለት ህይወት ያለው ነገር ማለት ነው። ኦኬ ሶ ህይወት ያላቸው ነገሮች በሙሉ living things ተብለው ይጠራሉ። ስለዚህ ባዮሎጂ ደግሞ የህይወት ያላቸው ነገሮች የሚያጠና ሳይንስ ነው። ኦኬ ሶ ባዮሎጂ ኢዝ ኤ ስተዲ ኦፍ ሊቪንግ ቲንግስ። ባዮሎጂ ኢዝ ኤ ስተዲ ኦፍ ነን ሊቪንግ ቲንግስ ቢላችሁ ፎልስ ነው። ምክንያቱም ባዮሎጂ የሚለው ስለ ህይወት ስላላቸው ነገሮች ነው እንጂ ህይወት ስለሌላቸው ነገሮች ስለማያጠና። ኦራይት ስለዚህ ሰዎችስ ባዮሎጂን የሚያጠኑ ሰዎች ምን ይባላሉ? ኦኬ ሚል ጥያቄ ሊነሳ ይችላል። people who study biology is ምን ይባላሉ? people who study biology is biologists. ኦኬ biologist ይባላሉ። ኦኬ people who study biology is biologist ይባላሉ። ኦኬ ኦራይት ስለዚህ living thing የሚለው ግልጽ መሆን አለበት። living thing or living things or organisms which shows the properties of life. okay living thing የሚለው ይሄ ቃል ምን ማለት ነው? are organism organismsዎች ናቸው፣ ህይወት ያላቸው ነገሮች ናቸው። okay ህይወት የሚያሳዩ ነገሮች በሙሉ living thing ይባላሉ። ለምሳሌ እጽዋቶች ሊሆኑ ይችላሉ፣ አበቦች ሊሆኑ ይችላሉ፣ ወፎች ሊሆኑ ይችላሉ። ኦኬ የዱር እንስሶች ሊሆኑ ይችላሉ። ኦኬ የቤት እንስሶች ሊሆኑ ይችላሉ። ህይወት ያላቸው ነገሮች በሙሉ እነሱ living things ይባላሉ። ስለዚህ what is biology የሚለውን ጥያቄ አይ ቲንክ መልሰናል ብዬ ተስፋ አደርጋለሁ። ስለዚህ አጠር ያለች ኤክሰርሳይዝ ከዚህ ቪዲዮ ጋር አያይዤ ልስታችሁ። ኦኬ ሶ what is biology? What is biology? Okay, so B, people who study biology is dash. Okay, people who study biology man ይባላሉ። አይ ቲንክ ቀላል ነው፣ ፈን ታረጋላችሁ። እንግሊዘኛ ቋንቋ ብቻ ማጥናት የምትፈልጉ እነዚህ ቪዲዮዎችን ተከታተሏቸው፣ ምክንያቱም በአማርኛ ስለሚሰጡ የእንግሊዘኛ ቋንቋ ቃላችሁን ያሰፋላችኋል።
አብራችሁ የቆየሁት አብርሃም ነኝ ከኤኬቲዩብ። ተከታታይ ቪዲዮዎችን ለማግኘት ኦኬ ሰብስክራይብ አድርጉ ቻናላችንን፣ ቪዲዮዎቹን ላይክ አድርጉን፣ ሼር አድርጉ። ከዛ በተረፈ በተለያየ ቀን ክፍልፋይ ውስጥ የምትገኙ ሰላሙኑ በሚቀጥለው ክላስ እስከማገኛችሁ መልካም ጊዜ። ቻው።